انت رجع في زمن دنو رزمتو قلت شاس رامس بتالك قلت شاس راس الدسترينو امبو اغطو لامي درسو اني داني بتام تسطو عنو اقال لاج عند بتام ميگر متسطو منو اندازي قط بلو قوم مامك ايريش داني كوم عرسنو لمسالي كلم متو اسرامت نوره راسو ታዳጊ ትውልድ ተርታ ነው ምትመደበው ያሰሩ መጀመሪያ አንተር በጣም ግንባራን ከመሆን የተነሳ ማለት ነው አንድ ቅማል ቀንድብ ላይ ባስቀምጥ ጸጉር ጋር ስትደርስ በውሃጥም ትሞታለች የግንባር እኛ ቤት ማለት ነው በእድሜ ከኔ የሚበልጥ ጨልፋል አንተን ግን በመልክ ነው የሚበልጥ የመልክ ማወሽ ተጀመረ ባረብኛ ጨልፋ ፊት ላይ ያልኩ ነው እኔ ነው እንጂ ቀኔ ፊት ለፊት ቀኔ ዳኒ በጣም የሰርጉ ቀን ከማይጠፋኝ ትውስታ ምን እንደሆነ ታውቃላችሁ እሱ ብቻ ነበር ተንጠራርቶ ጉልበት የሚስመው ባዘወይ ማርፍ ነው ማታቁት ታሪክ ዳኒ እኮ ታስሮ ነበር በጣም አሸግሮ ነበር የህፃናት መጫወቻ አሻንጉሊት ልብስ እየሰረቀ እየለበሰ አንተ ሌባ ባዘወይ ማለት ነው ያንተር ግርማ የልደት ሰርቲፊኬት ለቤተሰቦቹ ከኮንዶም ፋብሪካ ይቅርታ ደብዳቤ ተሰጥቷል ያው በሰተት ነው እዚህ ነው ማማን አይላፊ አይ ደግሞ ማለት ነው አንተ ረታ ያለ በጣም ንፍጣምና አስቀያሚ ነበርና እናቱ ራስቱ ስታጠባ ፊቷን አዙራ ነው